ስሜ እሙ ነው የሚያቀኝ ብዙ ሰው ስላለ ጌታ ያደረገልኝ ነገር ከዛሬ ኦር ከመጀመሪያ ኢቲቪው እንደተለቀቀ ነው እስራኤል ዳንሳ ማለት ነው እና ተለቆ ዳርጌ ሄጄ ስልኩን ተቀበልኩ ስልኩን ተቀብዬ ሁለት ሰዓት ተኩል ደወልኩለትና ለሶስት ሰዓት ጸሎት ላይ ነኝ ብሎ ለሶስት ሰዓት ቀጠረኝ ለሶስት ሰዓት ተኩል ተቀጥሬ ልክ ሶስት ሰዓት ሻርፕ ጠበቅኩኝ ጠብቄ ደወልኩኝ እና ስልኬን አነሳ አንስቼ አንስቶ ጸልየልኝ ማለት በቃ ጸልየልኝ በውስጤ ደውዬ ምናምን ሌላ ነገር እንዳለ እግዚአብሔር እንደተናገረ ጸልየልኝ አሜን ብዬ በእምነት ተቀበልኩ እና አንድ ነገር ፈልጋለሁ ጸልይልኝ አልኩት ከዛ እንግዲህ ኢቲቪው ገና እንደተለቀቀ ነው ከዛ ምን ሲለኝ ቤት ፈልጋለሁ አልኩት እና ምን አለኝ እግዚአብሔር መኝታና ሳሎን የሆነ ቤት ይሰጥሻል እና አሜን ብለሽ ተቀበይ በቃ እቺን አጸሎት ያለኝ አሜን እግዚአብሔር ይችላል ብዬ ተቀበልኩኝ አሁን ከሁለተኛ አመቴ ነው እግዚአብሔር የቤት ባለቤት አድርጎልኛል እግዚአብሔር ይመስገን ጌታን አመስግኑላት ሃሌሉያ እሷ ያለች ያለችው እንደዚህ ነው ከዛሬ ሁለት አመት በፊት መንፈሳዊ አባታችን አወራው እስራኤል ዳንሳ ደወልኩለት በስልክ እንደዚህ ብሎ ተናገረኝ ምንድነው የምትፈልጊው ብሎ ሲጠይቀኝ ቤት የለኝም የኔ ችግር ቤት ነው አልኩት በቅርብ ጊዜ ሁለት ክፍል ቤት እግዚአብሔር ይሰጥሻል አለኝ ይሄ አሁን የቤት ባለቤት ሆኛለሁ ትላለች ሁሉም ሰው ጌታን ያከብራል እንደነገርሽን ከሆነ በስልክ ነው የጸለየልሽ በስልክ ነው የጸለየልኝ ስልኩን ከዳርጌ ነው የተቀበልኩት እና አሁን አይመቸኝ 3 ሰዓት ላይ ብሎኝ 3 ሰዓት ላይ ሻርፕ ጠብቄ 3 ሰዓት ላይ ደወልኩኝ በጣም ብዙ ነገር ነው በቃ በህይወቴ የተለያየ የሰው ስራ ምናምን እንዳለብኝ ያ ነገር ተመልሼ ወደ አገር ቤት የናዝሬት ልጅ ነኝ ተመልሼ ወደ አገር ቤት እንዴት ትዳሬን እንድፈታ ከሰው በቃ የተለያየ ባህሪ ተንድጣላ ብዙ ብዙ ነገሮች ነበር የተደረገብኝ በገዛ በጓደኞቼ ማለት ነው ያ ነገር አፍርሶ አቤር አምላክ እኔ ባይዘዌ በቃ ሊዮ ቸርች ነው ቃሌት በጌታ የሆንኩት ማለት ነው 15 አመቴ ነው ብቻ እግዚአብሔር ክብሩን ጠቅልሎ እግዚአብሔር ይችላል ጌታን አመስግኖላት ሃሌሉያ አንቺ እዚህ ከተማ ነሽ አዎ ወልቂጤ ነኝ ግን የወልቂጤ ተወላጅ አይደለሁም የአዳማ አይመለሻል አዎ ከአዳማ አርሲ ክፍለ ሀገር ተወልጄ ነኝ እዛ ተወልደሽ አድገሻል አዎ አንቺ አሁን ዛሬ የምትዩ እዚህ ከተማ ላይ ጌታ እግዚአብሔር ቤት ሰጥቶኝ ነው የምትዩ አዎ እኔ ግን የማየው ማለት ነው የማየው በአዲስ አበባ ከተማ ላይ የራሴ የምትዩ መልካም ቤት አሜን እግዚአብሔር ይሰጥሻል አሜን ኃይልሽን ያንደሳለ አሜን ባልሽ ለሰው ሁሉ መልካም ሰው ነው በጣም ግን እንደ ድካሙ እንደ ሩጫ ያልሆነ በጣም በእድሜ ሁሉ በሩጫ ብቻ ያለ ያልተሳካለ ሰው ነው በጣም ሊያሳርፍ የምችል አንድ ጤነኛ ሰው በጎኑ አይታየኝም ካንቺ ጋር መሆን ይፈልጋል ግን ካንቺ ጋር ከሚያሳልፈው ጊዜ በላይ በሩጫ ጊዜ ያሳልፋል በጣም በብዙ ስጋት ውስጥ ቆሞ አያለ በጣም ዘለቀ ሊበለው ዘለቀ ነው ክብር ለጌታ ሰይ አልዘገየም እኮ ኢየሱስ መጣ ሁሉንም ነገር አዲስ አድርጓል በቀጠረው ሰዓት በራሱ ጊዜ በሱ ተለወጠ ሐዘን ትካዝ ጭብጨባ አይታል እሱምዬ የምን ጭንቀት እሱምዬ ያለ ስጋት ልቀመጥ እንጂ ትዘል ሃሌሉያ ሁለት ሰዎች በመጥፎ ጉዳይ ባንቴ ላይ ሲደራጁ አየሁ ሁለት ሰዎች በመጥፎ ጉዳይ ባንቴ ላይ ሲደራጁ ብቻል በህይወት ሊያጠፉ የሚፈልጉ ሰዎች ብቻል ሊከሱ የሚፈልጉ ሰዎች ነው ጌታ የሚያሳየኝ የመጀመሪያ ከስራ ጋር በተያዘ ቀን ማታ ወደ ስራ ቦታ ድረስ እየመጡ ቼክ የሚያደርጉ ሰዎችን አያለሁ ለሰው ሳይሆን ለጌታ የምቹ ልብ ነው ያለች ሰው አንተን አይረዳም ካለብህ ባህሪ አንደኛ ባህሪ ማውራት አትፈልግም አታስረዳም አንተ አትናገርም እውነት ነው መበቀል አትፈልግም እውነት ነው እግዚአብሔር ሰው ምቀኛ አይደለህ እውነት ነው ለሁሉ ሰው ጥሩ መሆን ትፈልጋለህ እውነት ነው እግዚአብሔር ሰው ዘረኛ አይደለህ እውነት ነው ከማንን ጋር ለክፋት አትተባበረ እውነት ነው
ግን የእጅን ደሞ አታገኝ ሰው ሁሉ ይገለበጣል ሰው ሁሉ ይቀየራል እነት ነው ሲሳይ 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 ነኝ ለጌታ ብለህ ጌታ ክብር Hallelujah. እስ ከዚህ በኋላ በሲ ከዚህ በኋላ ብዙ አይነት ስራ ሰራለሁ ብዙ አይነት ስራ ሰራለሁ ብዙ ቤቶች ይኖሩኛል ብዙ ቤቶች ይኖሩኛል በአንድ ስራ አልገደብም በአንድ ስራ አልገደብም እ ምንድነው ስሙ ወርቅ ነው ወርቅ ሰራተኛ ስራ ምንድነው ወርቅ ሰራተኛ ወርቅ ነው የምሰራው ክብር ክብር እሱም የምን ጭንቀት እሱም ያለስጋ ልቀመጥ እንጂ ተዘልዬ ጌታብዬ የምን ጭንቀት ጌታብዬ ያለስጋ ልቀመጥ እንጂ ተዘልዬ አልዘገየም እኮ ኢየሱስ መጥቷል ሁሉንም ነገር አዲስ አድርጓል በቀጠረው ሰዓት በራሱ ጊዜ በሱ ተቀጠፈ ጭብጨባ ሃሌሉያ ኃይልን አድሳለሁ አሜን አቅምን ይመልሳለሁ አሜን አመት ከስምንት ወር በኋላ እንደ ነርቭ እንደ ስኳር እንደ ግፊት አድርጎ ተራ ቦታ በድንገት ቀኝ ፓርት ሙሉ ሊያስቀምጥ የሚፈልግ መንፈስ ጌታ ያሳይ እውነት ነው እውነት ነው እግዚአብሔር ሰው እውነት ነው እውነት ነው እግዚአብሔር እንዲሁ ነው ያለኝ ነገ አይደለም ከዛሬ ጀምሮ አንድ ህይወትን ሁለት ጸጋን አሜን አፖስትል ጌቱ እሱ በሂደመ ዘመኑ ካንቲ አይለየም አብራችሁ ነው መታገለግሉት እግዚአብሔር ሲረዳ ከሰማያት በደለ Hallelujah. Germonian. እስቲ አንብብላችሁ እስቲ ጌታዬ ኢየሱስ ክርስቶስ ሆይ በባሪያ በነቢይ እስራኤል ዳንሳ አልፈ ስለ እኔ ስለ ቤተሰቤ ተናገር ድንቁ ኢየሱስ ድንቅ ያደርጋል ኢየሱስ ጌታ ነው አለ ጌታ ህይወትን አድሳለሁ አሜን ታሪክን እቀይራለሁ አሜን ደስታም ሙሉ ይሆናል አሜን አሜን ቤቴና ህይወቴን ሙሉ አድሳለሁ አሜን ታሪክን እቀይራለሁ አሜን አንተን ሁሉ ጉድ አስቀምጠ ከዚህ በኋላ ለጌታ መሆን ትፈልጋለህ አዎ በቀኝ በኩል በቤት በቀኝ በኩል ለጸሎት ተዘጋጅቶ ከዚህ በኋላ የመጣሰው ሁሉ እስከሚጸልይ ድረስ መልካም የሆነ ጉድ ሁሉ ተዘጋጅቶ ያለው ጉዳዮችን አያለሁ እውነት ነው እኔ ወደ ቤት ስቆን ገብቼ አላቀም ግን አሁን ሳየው ማን ያው በጌታ ፊት በቤት የማይቋረጥ አምልኮ ይጀምራል አሜን ትጸልይልኛለህ ጮህቴን እሰማለሁ አሜን ነገ ሁሉ መልካም ይሆናል አሜን በእድሜ ዘመን ደግሞ ከዚህ በኋላ የምጥላ አይኖርም አሜን ሰው ሁሉ ይሰማል አሜን ሰው ሁሉ ይቀበላል አሜን ደሞ ደሃ አትሆንም አሜን አዲስ አበባ ላይ አዲስ ብራንች ከፍቴ አያለሁ አሜን ትጀምራለህ ፍሬያማ ትሆናለህ አሜን አሜን እንኳን ገንዘብ ኖሮ አይደለም እንደዚህ እንደሆንክ ብትሄድም እናንተ ፍሬያማ አደርጋለሁ አሜን ሰላም በለኝ ቤት ሰላም ሆኗል አሜን ደሞ ካንተ ያገር መሪ ይወለዳል አሜን ሚሞት አይደለም ምጠፋ አይደለም ተራሶ ካንተ አይወለድም ተባረካሃል Hallelujah. Amen atuluma. Leso yemachal Egziaber chala. Tarikachu yqeyeral. Amen. Negrochachu yamare yihonal. Amen. Betachu mulu yihonal. Amen. Demo mirko yemelesal. Amen. Ene mindu nemayo ziyakavi
ኢዳን ከፊ ያለው ኢዳን ከፊ ያለው ኢዳ ተከፍሏል አሜን አትሉማ አሜን እሺ ከፈርግና ነገሬ ከዚህ በኋላ ይበላሽ በተለይ እዚህ አካባቢ ጾሞ ጸልዮ አልቅሶ የመጣ ሰው አለ ዛሬ የጌታ ክብር ያገኛቸዋል ፈጽሞ ታሪክ ተቀየረ በኢየሱስም ሆነላችሁ አሜን አትሉማ እሺ የምመለስ ክብር አለ የምጀመር ደስታ አለ አሜን የሚሆይ የምስራች አለ አሜን እግዚአብሔር ነገር ሁሉ ይቀይራል አሜን እሺ ባሌ አይሞትም በይ ባሌ አይሞትም ድገምስቲ ባሌ አይሞትም ድገምስቲ ባሌ አይሞትም ሃሌሉያ 3 ጊዜ ከሞት ያመል 3 ጊዜ ከሞት አመልጧል አሁንም ማለት ነው እስከ ስራ ቦታ ገብቶ በብዙ ሁኔታ የሚፈልግ ሰዎች አሉ ባልሽን በክብር ታገኛለሽ እንጂ እረሳው አታገኘ አሜን አሁን ያለበት ቦታ የሱን ቦታ አይደለም አሁን ያለሽበት ህይወት ያንቺ ህይወትም አይደለም በቅርብ ጊዜ ውስጥ ባለቤትሽ ይመለሳል አሜን እሺ የሚወድህ ባለቤቴ የሚወድህ ባለቤቴ ሳውዝ አፍሪካ አትቀመጥም ሳውዝ አፍሪካ አትቀመጥም ገና በክብር እንሻገራለን ገና በክብር እንሻገራለን እንሻገራለን እኔ የማውደል እንግሊዝ ወደ አሜሪካ የሚሄድበት ቪዛ ግርማ ነው አዎ ለጌታ ክብር Tarike tarike susa bhai tarike Yesu sabai susa Yesu sabai susa Yesu sabai susa Yesu sabai when i Goda na ki ko Higo bai na te na ure Telai ta chua atu norom Andi na mitu nu bekibur ta gale gyalish Bezimare Betimbit Bek alu ke ta gale gyalish Amen Isi ine na bali Ine na bali Abren Abren Inna gale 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 Inna gale gale Anni le ayyum Anni le ayyum Isu yizish Komish ሲቲ መስከረ ነው ማየው አሜን ከባለቤትሽ ጋር አንድ ላይ አዲስ አበባ እንገናኛለን አሜን ሆኖልሻል አጸናውልሽ እሰይ